የሩሲያና የዩክሬን ጦርነት ከተጀመረ በኋላ ምዕራባዊያን በአንድ ወገን ዩክሬንን እያገዙ ናቸው ኢራን ሰሜን ኮሪያና ቻይና ሩሲያን ያግዛሉ በሚል ይወነጀላሉ ኢራን ለሩሲያ ሰው አልባ አውሮፕላኖች የምታቀርብ ሀገር እንደሆነች የምትጠረጠር ናት የፋይናንሽል ታይምስ በቅርቡ የኢራን ባለሥልጣናትን ጠቅሶ እንደዘገበው ሩሲያ በዩክሬን ጦርነት የምትጠቀምባቸውን ድሮኖች ከመሸጥ እንድትቆጠብ አሜሪካ ጫና እንድታደርግ የሚጠይቅ ዜና አስነብበዋል ሩሲያ ባለፈው ዓመት ኢራን ሰራሽ የሆኑትን ሻሄድ ድሮኖች በዩክሬን ግዛት ውስጥ ዘልቃ ጥቃት ለመፈጸም ተጠቅማባቸዋለች ካምካዚ የተባለ የሚጠራውን ድሮን ለማብረር መንደርደሪያ ቦታ ያስፈልገው። ወደ ሩሲያ ድሮን መላኳን ያመነች ኢራን የላከችው ግን የሩሲያና የዩክሬን ጦርነት ከመጀመሩ በፊት ነው የሚል ምላሽ ሰጥታለች ሩሲያ በዩክሬን የኢራን ድሮኖችን ተጠቅማለች የሚለውን ክስ አስተባብላለች የዋይት ሀውስ ባለሥልጣን ባለፈው አምሌ እንደተናገሩት ኢራን ከፈረንጆቹ ነሐሴ 222 ጀምሮ በመቶዎች የሚቆጠሩ ድሮኖች ለሩሲያ መስጠቷን ተናግረዋል ኢራን የእስራኤል ባለስቲክ ሚሳይል ፕሮግራም የደባሴራ መክሸፉን አስታወቀች ኢራን የሚሳይል ፕሮግራሟን እስራኤል በረ ቀቀ መንገድ የሚያሰናክል ተግባር እያከናወነች ነበር ሚሳኤሉ ከተሰራ በኋላ በራሱ ጊዜ ይፈነዳል ኢራን የምታመርታቸው የባሊስቲክ ሚሳኤሎች ጥቅም ላይ ሳይውሉ በፊት በራሳቸው መንገድ ይፈነዳሉ ይበላሻል ወይም ከጥቅም ውጪ ይሆናሉ የኢራን የጦር ጠበብቶች የሚሳኤሎቿን ችግሮች በማጥናት መፍትሄ ያስቀምጣሉ ሚሳኤሎቹ በድንገት የሚፈነዱበት ወይም ከጥቅም ውጭ የሚሆኑበት ምክንያት ሲመረምሩ ይደርሱበታል ክብ የሆነው የኤሌክትሪክ አገናኝ የኮምፒውተር ኔትወርክ የሚያያዝ ነው በኢራን ድሮኖችና ባልስቲክ ባለስቲክ ሚሳይሎች የሚያያዙት ኮኔክተሮች ይገናኛል እነዚህ ኮኔክተሮች የተሻሻሉ ተቀጣጣይ ፈንጂዎች የተቀብሩባቸው ሲሆን ጊዜ ጠብቆ እንዲፈንዱ ተደርጎ የተሰሩ ናቸው ኢራን ኮኔክተሮቹ ወይም አያያዦቹ ከውጭ ለምን እንደምትገዛ አይታወቅም የሩሲያ ስሪት የሆኑት አያያዥ የተሻሉ ናቸው ሩሲያ 18 ወራት በሆነው ጦርነት ምክንያት አለም አቀፍ ማዕቀብ የተጣለባት በመሆኑ ይሆናል የእስራኤል ጠቅላይ ሚኒስትር ጽፈት ቤት የኢራን ክስ አስመልክቶ ምላሽ እንዲሰጡ ተጠይቆ ነበር የእስራኤልና የአሜሪካ ለዓመታት ኢራንን ኢላማ አድርጎ የሰሩበት በመሆኑ ምላሽ መስጠት አይፈልጉም በኢራን የመንግስት ቴሌቪዥን የቀረበው ሪፖርት የእስራኤል ሴራን የሚያሳይ ነው ኢራን ሚሳይል ለመስራት የሚያስፈልጋት አንድ ጥሬቃ ከውጭ የምታስገባው ነው ይህም ከውጭ የምታስገባው ጥሬቃ በመጠቀም እስራኤል ሚሳይሉ ጊዜ ቆጥሮ የሚፈነዳ ነው ኢራን ይህንን ድርጊት የምትፈጽመው ደግሞ እስራኤል መሆኗን ድርሽበት እያለች ነው የሊባኖስና የእስራኤል ውጥረት የተባባሰ መምጣቱ ተነገረ የዋይት ሀውስ አማካሪ ደቡባዊ ሊባኖስ መጎብኘታቸውን የተናገሩት ሲሆን በሊባኖስ የተፈጠረው ለመረዳትና ለመገንዘብ ብሎም መፍትሄ ለማምጣት እንደሆነ ተናግረዋል አማካሪው ከሌላው ወገን ማዳመጥ እንደሚፈልጉና እንደሚገመግሙ ተናግሯል የዋይት ሀውስ አማካሪ አሜሪካ የሊባኖስ ና የእስራኤል የድንበር ውዝግብ ልታሸማግል እንደምትችል ገልጸዋል አሞስ ኦክስቲን እንደ ኢሮፓውያን አጣጠር በ 222 ያ የባህር ጸፈር ድንበር ማካልል መፍትሄ መስጠት ተፈጥሯዊ ነው ብለዋል በሁለቱ አገራት መካከል ያለው የውሃ ክልል ማካለል መፍትሄ መስጠት ያስፈልጋል እስራኤል ሮኬት ከተተኮሰባት በኋላ የሮኬት ማስወንጨፋያ ቦታዎች መደብደቧን ተሰምቷል እስራኤል የተኮሰችው በሊባኖስ ድንበር የሚገኘው የሕዝቦላ አባላት ዋጋቸውን እንዲያገኙ ነው ብላለች ሕዝቦላ ጦርነት የሚጀምረው ከሆነ ሊባኖስ ወደ ድንጋይ ዘመን እንደምትመለስ አስጠነቅቃለች እስራኤል ለተባበሩት መንግስታት ድርጅት ቅሬታ ያቀረበች ሲሆን ሕዝቦላ በጋጅራ ወታደራዊ ዘዬ ያላቸው ድንኳኖች እየተከለ መሆኑ ተናግራል ሂዝቦላ በድንበር አካባቢ እየተከለ ያለው ወታደራዊ ድንኳኖች እስራኤል እያሰጋት መሆኑ ለተመድ አሳስባለች የተባበሩት መንግስታት ድርጅት በሊባኖስ የሰላም ማስከበር ልሁክ የቆይታ ጊዜ ተነጋግሮ ነበር የጸጥታ ምክር ቤት የሊባኖስ ሰላም አስከባሪ ለተጨማሪ ዓመት እንዲጨምር መደረጉ ውጥረት ፈጥሯል በሰላም አስከባሪ ልሁክ ጊዜ ላይ ድምፅ ተሰጥቷል 13 በድጋፍ ድምፅ ሰጥተዋል ቻይናና ሩሲያ ድምፅ ተቃቅበ አድርጓል የተሰጠው ስልጣን ቀድሞ እንደነበርና 10 ሺህ ሰላም አስከባሪ ወታደሮች በነጻነት የመንቀሳቀስ ቀስ መብት አላቸው ተብሏል